ሰላም ለእናንተ ይሁን እግዚአብሔር ቤተሰቦች ቅዱሳን በአገር ውስጥና ከአገር ውጭ የምትገኙ እንዴት ናችሁ የተወደዳችሁ ወንድሞቼ ቤተሰቦቼ ጓደኞቼ እንግዲህ ከኔ ቀድሞ እንዳያችሁት አሁንም እገኘው KWM በተሰኘው ስቱዲዮአችን ነው። ይህ ስቱዲዮ እንግዲህ እንደ ጌታ ፍቃድ በእግዚአብሔር ምሕረትና ቸርነት በእግዚአብሔር በጎነት የተደረገልኝ የተሰራልኝ እግዚአብሔር በሰጠኝ አገልግሎትና እግዚአብሔር በሰጠኝ ራእይ አቅጣጫ የበለጠ በመዘርጋት የምሰራበት የበለጠ ትውልድ የምጠቅመበት የበለጠ እንግዲህ እስከዛሬ ድረስ ከተጓዝኩትና ካገለገልኩት በላይ አገልግሎቴን በጣም ከተወደዱ ወንድሞችና አቶች ጋር ሆኜ ለእናንተ ጸጋችን የምናካፍልበት ሜዳችን ነው። ብዙዎቻችሁ ደስ እንደተሰኛችሁ ተስፋ አደርጋለሁ። እኔ በጣም ደስ ብሎኛል። ደስ ይበላችሁ። ይህች የእግዚአብሔር ክንድ የእግዚአብሔር ማዳን የእግዚአብሔር በጎነት ያደረጋት ቸርነቱ ነች። የሰው እጅ የሌለበት ፈጽሞ ማንንም ስሙ የማይጠራበት ፈጽሞ ማንንም ለብቻ የማይጎላበት ሙሉ በሙሉ ከመጀመሪያ እስከ መጨረሻ ድረስ በእግዚአብሔር እርዳታ የተከናወነ እንግዲህ እዚህ ከተማ ውስጥ አሉ ከሚባሉ ትልልቅ ስቱዲዮዎች ተርታ የሚመደብ በጣም ጥራቱን የጠበቀ ስታንዳርዱን የጠበቀ ኤቭሪቲንግ ከውጭ ሀገር ነው የመጣው በባለሙያ እገዛና ሪኮመንዴሽን ማለት ነው። እንግዲህ ለእግዚአብሔር ይገባል ብያምናለሁ። አምላካችን ለእግዚአብሔር ክብር ምርጡ ይገባል። እንደ ካቦድ የዝማሬ አምልኮ አገልግሎት ይህ አገልግሎት እንግዲህ ለአምስት ለስድስት ዓመት ኦፊሻል ባልሆነ መንገድ እንግዲህ በጓዳ ይዤው የተጓዝኩት አገልግሎት ነው። ከጥቂት ቁጥር ጀምሮ ከሶስት ቁጥር ጀምሮ ነው የጀመርነው። ከዚያ ጊዜ ጀምሮ እግዚአብሔር በሰጠኝ ጸጋ እግዚአብሔር በረዳኝ መጠን ሁሉ ልጆችን ያቅሜን ያክል እግዚአብሔር በሰጠኝ ነገር ስቆረስ ሳግዝ እንደው በጣም ኑሬበት አልፌበት በቅቼ ሳይሆን ከድካሜም ለማስተማር እኔ ባለፍኩበት እንዳያልፉ እኔ በወደኩበት እንዳይወድቁ እኔ በሳትኩበት እንዳይስቱ ለእኔ እክል የሆነ ነገር እግዚአብሔር ተረኛ አድርጎ ባዘጋጀው በሰጠን ትውልድ ወጣት አገልጋዮች ላይ እክል እንዳይሆንባቸው የእኔ ቅናት ነውና እንግዲህ በጣም እግዚአብሔር ፍሬያም አድርጎኛል። በጣም ደፍሬ መናገር ይችላልው በጣም ብዙ እግዚአብሔር እንግዲህ በዚህ አገልግሎት አቅጣጫ ብዙ ልጆች እንዲነሱ ምክንያት አድርጎናል። በጣም ደስተኛ ነኝ። ስለሁሉም ደግሞ እግዚአብሔር ብቻውን ክብሩን ይውሰድ። ራእያችንን እንግዲህ ካለፈው አመት ጀምሮ በካውንስሉ ኦፊሻሊ ፈቃድ ወስደን ካቦዴ ዝማሬ አምልኮ አገልግሎት የበለጠ በስፋት እየተንቀሳቀሰ ይገኛል። ራእያችንን አስተዋውቃችኋለሁ። አላማችንን አስተዋውቃችኋለሁ። እሴቶቻችንን አስተዋውቃችኋለሁ። በጣም እንደምትወዱት በጣም ሙሉ እምነት አለኝ። ከዚያ በመቀጠል እንግዲህ ስለዚህ ስቱዲዮ እና በዚህ ስቱዲዮ አቅጣጫ የምንሰራቸውን ስራዎችና የምንሰጣቸውን አገልግሎቶች ለቲሙም ከቲሙም ውጭ ላሉ ለውጭ ሰዎች የምንሰጣቸውን አገልግሎቶች አስተዋውቃችኋለሁ። ካቦድ የዝማሬ አምልኮ አገልግሎት እንግዲህ ከስሙ መነሻ ስጀምር ካቦድ የሚለው የዕብራይስጥ ቃል ነው። ከባድ የሆነ የሚመለክ ግዢ የሆነ የእግዚአብሔር ክብር መገኘት ማለት ነው እና ሁላችንም የዚህን ቃል መነሻ ኢካቦድ የሚለውን በአንደኛ ሳሙኤል ምዕራፍ 4 ከቁጥር 19 ጀምሮ ሁላችንም እንደምናውቀው የፊንያስ ሚስት ወንድ ልጅን በወለደች ጊዜ ደስ ይበልሽ ባሏት ሰዓት ከምጥሽ ተገላገለሻል ወንድ ልጅ ተወልዶልሻል ባሏት ሰዓት ያለችው አንድ ነገር ነው። በልቧም ልታኖረው አልቻለችም። ከምጧ አርፋ ደስታ ሆኖላት ወንድ ልጅን ተገላግላ ደስቷ ሙሉ ሊሆን አልቻለም። ለምን? የእግዚአብሔር ክብር የሆነው ታቦቱ ከእስራኤል ተማርኮ ተወስዶ ለኔ ይህ ወንድ ልጅ የደስታዬ ሙላት አይደለም ስትል ካቦድ አለች። ክብር ከእስራኤል ተወግዷል ስትልና በኔ እምነት እግዚአብሔር ባሳየኝ አቅጣጫ የዝማሬ አምልኮ አገልግሎት የእግዚአብሔርን ክብር የእግዚአብሔርን መንፈስ ህልውና መገኘት የሚጠይቅ የሚያስፈልገው ሆኖ ስላገኘሁት የዝማሬ አምልኮ አገልግሎታችንን ካቦድ ብዬ ሰይሜዋለሁ። አምልኮ ያው ሁላችንም እንደምናውቀው በጣም ብሮድ የሆነ ብዙ ትርጓሜ ያለው
ጉዳይም ስለሆነ መገለጫዎቹም ልዩ ልዩ ስለሆኑ ዝማሪያዊ የሆነውን አምልኮ ብቻ ነው የሰርኩት። አምልኮ ሁላችንም እንደምናውቀው ለተገለጠልን ስልስ ቅዱስ አምላክ እግዚአብሔር የምንሰጠው አውንታዊ ምላሽ ስለሆነ በጸሎት በእግዚአብሔር ቃል በቅዱሳን ህብረት በመስጠት በብዙ መንገድ አምልኮ ይገለጣልና ከአምልኮ መገለጫዎቹ ውስጥ ዋነኛውና ተቀዳሚ የሆነው ዝማሬ ነው። እና በዚህ አገልግሎት ስር ዝማሪያዊ የሆነውን አምልኮ ብቻ ትኩረት በማድረግ ወይም ደግሞ ማዕከላዊ ጉዳያችን ሆኖ እንግዲህ በስሩ የሶሎ ዝማሪዎች አሉት፣ የአምልኮ ህብረቶች ቲሞች አሉት፣ እንዲሁም ደግሞ የኳየር እንግዲህ ኳየር እንደቀደመው ጊዜ ትንሽ ቸሌ ተባለ እየቀነሰ የመጣበት ጊዜ ነው። የኳየር አገልግሎት ግን አስፈልጊ ነው። በቤተክርስቲያን አገልግሎት ውስጥ ልቀቱን በጠበቀ መንገድ የኳየር ስራ ቤዚክ የሆነውን የሙዚክ ቲዮሪ ኮርስ በመውሰድ የኳየር አገልግሎት መቀጠል አለበት ብለን እናምናለን። ሶስቱን አደረጃጀቶች ይዘን እንግዲህ ብዙ ስራዎችን እየሰራን እንገኛለን። ራእያችን እንደ እግዚአብሔር ቃል በሆነና ክርስቶስን ማዕከል ባደረገ ያማረ ዝማሬ እግዚአብሔርን በእውነትና በመንፈስ የሚያመልክ ትውልድ ማስነሳት ነው። ሶስት ሐሳቦች አሉት። የመጀመሪያው እንደ እግዚአብሔር ቃል በሆነና ክርስቶስን ማዕከል ባደረገ የሚለው ሐሳብ ሊሪክስን ይመለከታል። እንግዲህ መዝሙር በጣም ብዙ ክፍሎች አሉት። ግጥም አለው፣ ዜማ አለው፣ አድራሻ አለው፣ ተደራሻ አለው፣ መልእክት አለው፣ መንፈስ አለው፣ አጃቢ አለው፣ ሙዚቃ አለው፣ በጣም ብዙ ነገሮች አሉት እና ከነዛ ውስጥ በጣም ዋነኛው ክፍሉ ግጥም ነው። ግጥም መልእክት ማድረሻ ነው። የመዝሙር ዋና ሐሳብ የሰፈረበት ነው ብለን ስለምናስብ የመዝሙር ግጥሞቻችን ክርስቶስን ማዕከል ማድረግ አለባቸው። እንደ አዲስ ኪዳን ዝማሬነታቸው በዋናነት መጽሐፍ ቅዱሳዊ መሆን አለባቸው። አሁን በጣም ብዙ ልጆች አይዲያ አዲስ አይዲያ አምጣ የሚባል ነገር መጥቷል በዝማሬ አገልግሎት ውስጥና አይዲያ ያረጃል። አይዲያ ጥቂት ሰዎችን ብቻ ሊያጋራ ይችላል። የእግዚአብሔር ቃል ግን ሁሉን ማቀፍ ይችላል። እግዚአብሔር ቃል ከአይዲያ በላይ ዘመን ተሻጋሪ ነው። እግዚአብሔር ቃል ሙሉ ነው እና ከዝማሬ አይነቶች ውስጥ ቤዚክ የሆኑት አምልኮ፣ ውዳሴ፣ ምስጋና እንደ እግዚአብሔር ቃል በእግዚአብሔር ፊት በአምላካችን ፊት ሊከናወኑ ይገባል ብለን እናስባለን። እና ይህ ሆኖ ሳለ ግን እንደ አዲስ ኪዳን ደግሞ አገልግሎት ክርስቶስን ማዕከል ያደረጉ እንደው ከአምልኮም ከምስጋናም ከውዳሴም ወጣ ካልን ደግሞ በጣም ተስፋ የሚሰጡ በክርስቶስ የተደረገልን የሆነውን የሚገልጡ መሆን አለባቸው ብለን እናምናለን። ዜማን፣ ድምፅን፣ ሙዚቃን፣ ጀባን፣ የመድረኩን መስተጋብር እንዲሁም ደግሞ ከመድረክ ወደ ህዝብ ያለውን ኢንተራክሽን ሁሉንም ደግሞ በተመለከተ ቴክኒካል የሆኑ ነገሮችን በተመለከተ ደግሞ ያማረ መሆን አለበት ብለን እናምናለን። ያማረ ለእግዚአብሔር የሚገባ ምርጡ መምጣት አለበት። ቤተክርስቲያን የሁሉ አርት ምንጭ ነች። እግዚአብሔር የሁሉ ምንጭ ነው እና ለአምላክ ይገባል ምርጡ ሳውንድ ሲስተም ይገባል፣ ምርጡ ዜማ ይገባል፣ ምርጡ ድምፅ ይገባል፣ ምርጡ የሙዚቃ ቅንብር፣ ምርጡ የመድረክ ቅንጅት ያስፈልጋል ብለን እናምናለን። እና ይህ ሁሉ ሆኖ ሳለ ግን ትውልዱን አምላኪ ትውልድ ማድረግ እግዚአብሔርን በእውነትና በመንፈስ የሚያመልክ ትውልድ ማስነሳት ራእያችን። በጣም ብዙዎች ከእግዚአብሔር ይልቅ መዝሙር ማምለክ ይቀናቸዋል። መዝሙር ማምለክ ወይም ደግሞ ዘማሪዎችን ኦቨር ኦብሰስድ ሆኖባቸው እንደው በጣም አድናቆት ከልክ እስኪያልፍ ድረስ መዝሙርም ዘማሪም እንዲሁም ደግሞ እንደው ያለው ይሄ በድምፅ የመገለጡ ሁነት በጣም ዋና ጉዳይ ሊሆን አይገባም። በትውልድ መካከል ዋና ጉዳይ እግዚአብሔር ማምለክ ሊሆን ይገባል ብለን እናምናለን። እግዚአብሔር አምላካችን አምላክ ነው። በእውነትና በመንፈስ ሊመለክ የተገባው ፍጹም አምላክ ነው እና ዝማሬዎቻችን በአምልኮም በምስጋናም በውዳሴም ሆነው ወደ ላይ አምልኳችን ለተገባው ለአምላካችን ሊሆን ይገባል ብለን እናምናለን እና መጠቅለያው ትውልድን እግዚአብሔርን ወደ ማምለክ ወደ ማስመለክ ሳይሆን ወደ ማምለክ ማምጣት ራእያችን ነው። ራእያችን ይህ ሆኖ ሳለ ዓላማችንን ጥቂት ለእናንተ ለመግለጽ ያክል እንደዚህ አነባዋለሁ። በዚህ የመጨረሻው ዘመን ወጣቱን ትውልድ በዝማሬው አገልግሎት ዘርፍ እግዚአብሔርን በእውነትና በመንፈስ አምላኪ አድርጎ ማስነሳት እንዲሁም ደግሞ የእግዚአብሔርን መንግስት የዝማሬ አምልኮ አገልጋዮችን ጸጋቸው በዓለም ላይ ተጽዕኖ የተገለጠ እስኪሆን በልቀትና በሕይወት ጥራት የተመሰከረላቸው አድርጎ
ማስነሳት ነው። ሶስተኛ በዝማሬ አምልኮ ውስጥ ያሉ የግል ብሎም የህብረት መዘምራና የአምልኮ መሪዎች ቤተክርስቲያንን በሙሉ መሰጠትና ትጋት ያገለግሉ ዘንድ ሁለንተናዊ ስልጣናን በመስጠት ማደራጀት ነው። ሌላኛው ዓላማችን በሀገር አቀፍ ደረጃ በዝማሬ አምልኮ ታድሶንና መንፈሳዊ መነቃቃትን እንደገና ማስነሳት። ባለፉት ዘመን በአገር አቀፍ ደረጃ በዝማሬ አምልኮ አገልግሎት ለሪቫይቫል ምክንያት የሆኑ በህይወታቸው ምሳሌ የሚሆኑ በአገልግሎታቸው በጣም ዘመን አይሽሬ ዝማሬዎችን ለህዝብ ያበረከቱ ድንቅ ዘማሪዎች አሉ። ስቲል በጣም የምናከብራቸው የምንወዳቸው ናቸው። የነሱን አገልግሎት የነሱን ትጋት የነሱን ጸጋ ለማስቀጠል መንፈሳዊ የሆነ መነቃቃት ታድሶን በአምልኮ የማስነሳት ዓላማ አለን። እግዚአብሔር በሰጠን ሸክም የሰጠንን ዓላማ ይዘን እንቀሳቀሳለን። ማከናውን የእግዚአብሔር ነው የኛ ድርሻ። እግዚአብሔር በሰጠን ጉልበት በሰጠን አቅም በሰጠን እድል ተነስቶ መስራት ነው። ድል ያምላካችን ባለፈው ዘመናችን በጥቂቷ ጊዜ እግዚአብሔር መከናወን ሲሰጠን መንፈሱን ህልውናው መገኘቱ ሞገሱን ሲያድርግልን አይተናል። ይህ የሆነው ከማንም ስለበለጥን ስለተቻለን አለ። በእኛ ላይ የገነነው የእግዚአብሔር ምሕረት ታላቅ። በዚህ አጋጣሚ ይህን ቪዲዮ የምትከታተሉ በአገር ውስጥም ከአገር ውጭም የምትገኙ ዘማሪዎች ካላችሁ ተስፋ አለ። እንደገና ተነስቶ ለማገልገል እንደገና በልዩ መንፈስ በልዩ ቅባት እግዚአብሔርን ለማገልገል የእግዚአብሔርን ህዝብ ለማገልገል በጣም ኢንካሬጅ አደርጋችኋለሁ። ጊዜው ገና ነው። አሁን ያለው የሪቫይቫል ገና ቅምሻውም ነው ብዬ ለማለት አልደፍርም። ከባድ የእግዚአብሔር ክብር እንደ ደመና በመድራችን ላይ ደመና ዝናብን አዝሎ እንደሚመጣ የእግዚአብሔር ክብር በጣም ታናናሾችን ሊቀባ ያልተጠበቁ ልጆችን ሊያስነሳ ምድራችን በዝማሬ ልትወረስ እንዳለች በጣም ፊል አደርጋለሁ። ስለዚህ እግዚአብሔር በምድራችን በሀገር አቀፍ ደረጃ ሊሰራ ላለው ስራ የዝማሬ አምልኮ አገልግሎት መንገድ ጠራጊ ነው። ስለዚህ ሁላችሁም በያላችሁበት ይህንን ጸጋ እንድታነሱ መንፈሳችሁ እንድታበረቱ ልባችሁ እንድታጸኑ በጣም ከረጅ አደርጋችኋለሁ። የመዝሙር አገልግሎት መንፈሳዊ ክፍሉ ጽንፉ ትንሽ ከፍ ያለ ነው። በጣም የድምፅ አቅም እያደገ ነው። በጣም የሚመሰገን በጣም አፕሪሼት የሚደረግ ነው። የሙዚቃ እውቀት ትንሽ ከበፊቱ የተሻለ እየመጣ ነው ያለው። ግን በመንፈስ የሰዎችን ልብ የመግዛት አቅም ያለው የሰዎችን ልብ ዘልቆ መግባት የሚችል ከመንፈስ የሆነ አገልግሎት በቅባት የሆነ አገልግሎት እንደ ካቦዲ ዝማሬ አምልኮ አገልግሎት በጣም እናበረታታ። እኔ በጣም በእግዚአብሔር መንፈስ አደራረግ በእግዚአብሔር መንፈስ እሳት ኃይል በጣም አምናለሁ እና ትንሽ የመንፈስ አደራረጉ አመዝኖብኝ በውስጤ ስላለ የዝማሬ አምልኮ አገልግሎት ጸሎት የማያስፈልገው እግዚአብሔር ቃል ሙላት የማያስፈልገው ከእግዚአብሔር ጋር ህብረት ማድረግ ከቅዱሳን ጋር ህብረት ማድረግ ቅንነት፣ ፍቅር፣ ትትና የማያስፈልገው የሚመስላችሁ ድምፅ ብቻ የሚያስፈልገው እድል ብቻ የሚያስፈልገው መስሎ የሚታያችሁ ካላችሁ በዚሁ አጋጣሚ ይነግራችኋለሁ። የዝማሬ አምልኮ አገልግሎት የእግዚአብሔር መንፈስ ሙላት ይፈልጋል። ከእግዚአብሔር ጋር አብሮ ማሳለፍ ይፈልጋል። በጣም ፍቅር ሰው መሆን ይፈልጋል። ትህትና ይፈልጋል። ቅንነት ይፈልጋል። እኛ የእግዚአብሔር ባሪያዎች ነን። እኛ የእግዚአብሔር አገልጋዮች ነን። እግዚአብሔር በሰጠን ዘመን እግዚአብሔር በሰጠን ጸጋ ሊመለክ ሊደነቅ ሊወሳ ከፍ ከፍ ሊል የተገባው እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን በዝማሬ ለማገልገል ወደ መሰዊያችን እንድንመለስ አስቀድመን ከመስጠታችን በፊት ወደ መሰጠት ሕይወት እንድንመጣ በዚህ አጋጣሚ በጣም አበረታታችኋለሁ። ኢየሱስ ጌታ ግባችንን ተናግሬ ጨርሳለሁ። ግባችን በመጥራቱና በጸጋ ስጦታው የማይጸጸት አምላክ እግዚአብሔር እኛን ታማኝ አድርጎ በቆጠረበት መቁጠር ልክ በሕይወት ጥራትና በአገልግሎት ልቀት የተመሰከረለት ሆኖ በመገኘት በዝማሬ አምልኮ አገልግሎት ምድር ደግሞ በእግዚአብሔር ክብር ተሞልታ ማየት ግባችን። ቅዱሳን ከዚህ በላይ ደስ የሚያሳይ ነገር የለም። እግዚአብሔር ዓለምን በልጁ በክርስቶስ ኢየሱስ ከመጠቅለል በወንጌል እሳት በወንጌል ኃይል ነፍሳትን ከድቅድቅ ጨለማ ወደሚያስደንቅ ብርሃን ከመጥራት ከእሳት ከመናጠቅ በላይ እግዚአብሔር ትልቅ አጀንዳ ለእኛ ሰጥቶናል ብያለሁ። በዝማሬ አምልኮ አገልግሎት ምድር በእግዚአብሔር ክብር ተሞልታ ማየት ግባችን ኢየሱስ ጌታ ነው። ለመጨረሻ ጊዜ እሴቶቻችን እንደዚህ አነብላችኋለሁ።
እንደ እግዚአብሔር ቃል ከሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 15 ካለው ነው የወሰድኩት። በጎነት፣ ተስፋ፣ እምነት፣ ፍቅር፣ ህብረት፣ ትጋት፣ እውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል እሴቶቻችን ናቸው። በጣም ደስተኛ እንደሆናችሁ ተስፋ አረጋለሁ። እኔ በጣም ደስተኛ ነኝ። ኢየሱስ ጌታ ነው። እግዚአብሔር ታማኝ አምላክ ነው። ይህች በእግዚአብሔር አይን ቀላል ነች። እግዚአብሔር መንፈስ ልባቸውን ላቀኑ፣ በእውነት ይህ ያስፈልጋል ብለው ላመኑ ጸጋ ሊሰጥ፣ ለደከሙ ብርታት ሊሆን፣ ለሳቱ መመለስ ሊሆን፣ መቅናት ሊሆን፣ ለወደቁ ደግሞ የመነሳት ምክንያት ሊሆን እግዚአብሔር አምላካችን መንፈሱ ዝግጁ የሆነ አምላክ፣ ታማኝ የሆነ አምላክ፣ ምሕረቱ ብዙ የሆነ ቸርነቱ የገነነች አምላክ ነው። ስለዚህ በአገር ውስጥና ከአገር ውጭ የምትገኙ እግዚአብሔርን በአምልኮ አገልግሎት እንዲሁም ደግሞ በሶሎ ዝማሬ እንዲሁም ደግሞ በኳየር አገልግሎት ውስጥ ታቅፋችሁ ያገለግላችሁ ያላችሁ፣ ይህ ሚኒስትሪ ነው፣ ቸርች አይደለም። ቸርቾቻችሁ እንድትጠቅሙ ነው የምንፈልገው። ቸርቾቻችሁን በሚገባ እንድታገለግሉ ነው የምንፈልገው። ስለዚህ በዚህ የዩቲዩብ ቻናል የሙዚቃ ትምህርቶች፣ የአምልኮ ትምህርቶች እንዲሁም ደግሞ በጣም የህይወት ምሳሌነት ካላቸው ቀዳሚ አገልጋዮች ምክርና ተሞክሮችን እንካፈላለን። የበለጠ የምናገለግልበት የበለጠ የተምችና ኩብኩባ የበላውን ዘመናችንን ዳግም እግዚአብሔር ካሳ የሚያደርግበትን እድል በካቦዴ ዝማሬ አምልኮ አገልግሎት አዘጋጅቷል። ደስ ይበላችሁ። ኢየሱስ ጌታ ነው። አሁን ወደ ስቱዲዮአችን አገልግሎት መለሳለሁ። እንግዲህ በመግቢያው ቪዲዮ ላይ እንደተመለከታችሁት የመጨረሻውን ኤክሰለንሱን የጠበቀ ቤስት የሚባል ሳውንድ የሚገኝበት የላይቭ ሪካርዲንግ ስቱዲዮ ገንብተናል። ድራማችን የመጨረሻው ቤስት የሚባለው ብራንድ ነው። ላይው ላይ ብቻ ወደ 12 ብራንድ ማይኮች አሉ። ክሊን የሆነ ሳውንድ ነው የምንሰማው። ቤት ውስጥ ሩም ማይክ አለ። ስቱዲዮ ማይካችን በጣም ቤስት የሚባል ኒውማን ማይክ ነው። የኳየር ማይኮች አሉን። እንዲሁም ደግሞ ማንኛውም የውጭ ሰው ሙዚቃ አሬንጅ እንዲደረግለት ፋይናል ሪከርድ ለማድረግ ወይም ደግሞ ሚክስ ለማስደረግ ማስተር ለማስደረግ ስራዎቻችሁን ብትፈልጉ በራችን ክፍት ነው። በዋናነት የዚህ ስቱዲዮ አገልግሎት በግማሽ ክፍያ ለራሳችን ልጆች የተመቻቸ ነው። ቀድሚያ እንግዲህ እግዚአብሔር የሰጠኝን ልጆች የማገልገል ኃላፊነት አለብኝ። እነሱ ሞር በዝማሬ በራሳቸው ዝማሬ ሰዎች ጋር የሚቀርቡበትን ነገሮች ነው የምመክረውም የማሰለጥነውም የማበረታታውም። ከቨር እኔ አላበረታታም። በዚህ አጋጣሚ እግዚአብሔር ምንጭ ነው። ሊቀበሉ ለተዘጋጁ እግዚአብሔር የሚሰጥ አምላክ ነው። እንኳን በቀን እንኳን በውን ቁጭ ብለው በእግዚአብሔር ፊት ራሳቸውን ላዘጋጁ ለሚጠብቁ ለመቀበል ሬዲ ሆነው በእግዚአብሔር ፊት ለቀረቡ ቀርቶ በመኝታ ራሱ እግዚአብሔር መዝሙር ይሰጣል። ኢየሱስ ጌታ ነው። እና በግሌ እንደ ካቦዴ ዝማሬ አምልኮ አገልግሎት የሶሎ ዝማሬን አበረታታለሁ። ቀጥሎ የኳየር አገልግሎትን አበረታታለሁ። ቀጥሎ ወርሺፕ ቲምን አበረታታለሁ። የወርሺፕ ቲሞች አሉን እና ወርሺፕ በእግዚአብሔር ፊት በሚታወቁ ዝማሬዎች እና ደግሞ ለሕዝብ ቀላል በሆነ መንገድ ምቹ በሆነ መንገድ አምልኮ ሊቀርብ ይገባል ብዬ አምናለሁ። ምክንያቱም የአምልኮ አገልግሎት ሰዎችን የምንረዳበት እግዚአብሔርን እንዲያመልኩ የምናግዝበት ስለሆነ በዛም አቅጣጫ በቂ ዝግጅቶችን እያደረግን እንዲሁም ደግሞ በዩቲዩባችን አምልኮዎች የተዘጋጁ እናንተ ጋር የሚቀርቡ ይሆናል። ሌላ በዚህ ስቱዲዮ ሙሉ የቪዲዮ ፕሮዳክሽን አገልግሎቶችንም እንሰጣለን። ክሊፖች መስራት እንችላለን። እዚህ መጥታችሁ በሙሉ ባንድ ላይቭ ወርሺፕ እንዲሁም ደግሞ ላይቭ የሚውዚክ ሪካርዲንግ ማድረግ ለምትፈልጉ እንዲሁ በራችን ለእናንተም ክፍት ነው። የራሳችን ፕሮዳክሽን ይዘን እንመጣለን ካላችሁ እንዲሁ በኪራይ መልክ ይህንን ቦታ መጠቀም ትችላላችሁ። በተጨማሪም ደግሞ ካሜራ ብቻ ነው ከእናንተ የምንጠቀመው፣ ባለሙያ ከኛ ነው ብትሉም ካሜራዎችና ላይቶች በቂ የሆኑ አክሰሰሪዎች አሉን። በተጨማሪ የባንድ ጥናት ማድረግ ለምትፈልጉም ለእናንተም እንደዚሁ በቂ የሆኑ እቃዎች አሉን።
እንግዲህ እነዚህንና መሰል የሆኑ አገልግሎቶችን በዚህ ስቱዲዮ እንሰጣለን። አብረውን የሚሰሩ በጣም የተወደዱ ሙዚቀኞች አሉ። በሙሉ ባንድም አብረውን በሙያቸው የሚያግዙን ለውጭ አገልግሎት የሚሰጡ የራሴ ምርጫዎች ሆኑ ድንቅ ልጆች አሉ። የራሳችሁንም ልጆች ይዛችሁ መጣችሁ በአግባቡ ቃዎቻችን ተጠቅማችሁ የሚያስፈልገውን አገልግሎት አግኝታችሁ ጸጋችሁን ሰዎች ጋር ማድረስ ትችላላችሁ። እንግዲህ ስለሆነ ሁሉ እግዚአብሔር አምላካችን ብቻውን ክብሩን ይሰጥ። ሁሉ ከርሱ በርሱ ለራሱ ክብር በዚህ ስፍራ ላይ እንደሆነ አምናለሁ። በዚሁ አጋጣሚ ደግሞ በዚህ አገልግሎት በተለይ እነዚህን እቃዎች በማሟላት ከጅማሬ ጀምሮ አብራችሁን የነበራችሁትን ሰዎች በጣም ቴንኪው ማለት ፈልጋለሁ። በእያንዳንዷ ውጣውረድ ስፔሻሊ በጣም ይህንን ስራ ስሰራ በጣም ብዙ ልፋት፣ በጣም ብዙ የውጭ አገር ጉዞዎችም እንዲሁም ደግሞ በጣም ሰፊ ሰዓቴን እግዚአብሔር እንግዲህ በአገልግሎት አቅጣጫ እኔንም ሰፖርት ለማድረግ ጌታ የሰጠኝን ቤተሰቦች ሰፊ ሰዓት ውስጥ የማወራበት ራዕይን የማካፍልበት እቅዶችን ሼር የማድረግበት ታይም በጣም ብዙ አድካሚዎች ነበሩ እና በዚህ ሁሉ ጊዜ የመጀመሪያ አብረውኝ የቆሙት ቤተሰቦቼ ናቸው እና በዚህ አጋጣሚ በጣም ውድ ባለቤቴን ቴንኪዩ ማለት ፈልጋለሁ። ቃል ኪዳን ገዛኝ እንዲሁም ደግሞ በዚሁ የፕሮዳክሽን አቅጣጫም አብራን አገልግሎት እየሰጠች ትገኛለች። በእያንዳንዱ ፕላኖች እንቅስቃሴዎች ከምክር ጀምሮ ባላት ነገር ሁሉ አብራን ኢንከሬጅ ታደርገኛለች። ቤተሰቦቼን ቴንኪዩ ካልኩ በኋላ በመቀጠል በአሜሪካን ሀገር የምትገኝ በጣም ውድ እህታችን ሪች በጣም ነው የምናመሰግንሽ። እዚህ ሁላችሁም ያያችሁትን ከግማሽ በላይ የሆኑ ገዛዎችን ያደረገችልን እህታችን ነች፣ የቤተሰባችን አካል ነች። በጣም እንወድሻለን እና ከብርሻለን። ቴንኪዩ በጣም አንቺ ከእግዚአብሔር ዘንድ የተሰጠሽን እንደ መልአክ የሆንሽልን የአገልግሎታችን እግር ነች። በጣም እናመሰግንሻለን። እንዲሁም ደግሞ በጣም ወዳጄ ዶክተር ለዓለም ባለበት እግዚአብሔር አብዝቶ ይባርክ ማለት እፈልጋለሁ። እሱም እንደዚሁ እቃዎችን በመግዛት በጸሎት በምክር በብዙ ነገር አብረኝ ስለቆምክ በጣም ቴንኪዩ ልል እፈልጋለሁ። በጣም የምወደው ወዳጄና ወንድሜ ሳሚ ተስፋ ሚካኤል በጣም ቴንኪዩ ማለት እፈልጋለሁ። በብዙ አቅጣጫ ነው አብሮኝ የቆመው፣ ባለበት እንድታመሰግኑልኝ እፈልጋለሁ። እንዲሁም ደግሞ ቄስ ሙሉነህ በጣም በጣም አንተ የትውልድ አባት ነህ፣ እግዚአብሔር ይባርክህ። ከጅማሬ ጀምሮ በጣም ኢንከሬጅ ስታደርገኝ ነበረ። ባደረክልኝ በሆንክልኝ ነገር ሁሉ በጣም እግዚአብሔር ይባርክ፣ ቴንኪዩ ማለት እፈልጋለሁ። በሲያትል የምትገኙ በጣም ምርጥ ወዳጆቼ ዘማሪ ዘኪ፣ ሚላ፣ እነ እስሩ በጣም ቴንኪዩ። እናንተ ድንቅ ወዳጆቼ ናችሁ። እግዚአብሔር እናንተ ተጠቅሞ ስላደረገልኝ ነገር በጣም እግዚአብሔር እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ በዳላስ የምትገኝ እናታችን አለምነሽ በጣም አንቺ የኛ የአገልግሎታችን የጀርባ አጥንት ነሽ። ጸሎትሽ፣ ምክርሽ በእያንዳንዱ የስልክ ኮንቨርሴሽን እኔ ኢንከሬጅ የምታደርጊበት መንገድ ሁሉ በጣም ድንቅ ልዩ። ይህ ሁሉ ለአንቺ ትልቅ ደስታ እንደሆነ አምናለሁ። እግዚአብሔር ባለሽበት ጤና በረከት ይሁንልሽ እላለሁኝ። በእያንዳንዷ የአገልግሎት እንቅስቃሴዎቼ በጸሎት በምክር በሁሉ ነገር አብራኝ ያለች ውድ እናቴን በጣም አብዝቼ ቴንኪዩ ማለት እፈልጋለሁ። እማ ባለሽበት እግዚአብሔር ላንቺም ጤና፣ ደስታ፣ እረፍት ይሁንልሽ ይብዛልሽ ብዬ እላለሁኝ። ይህ ያንቺ የጸሎት ፍሬ ነው፣ ያንቺ የእንባ ፍሬ ነው። በቆቦ የምትገኙ ቅዱሳን እንዲሁም በሰሜኑ ክፍል የምትገኙ ቤተሰቦቼ፣ ወዳጆቼ በሙሉ እንኳን ደስ ያላችሁ። የእናንተንም ጸጋ ለሰዎች የምናደርስበት እንግዲህ እግዚአብሔር ይህንን እድል አዘጋጅቷል። ጓደኞቼ፣ ወዳጆቼ በአገልግሎት ያገኘኋችሁ ወይም አጠገብ ያላችሁ በጣም ምርጥ ወዳጆቼ ባላችሁበት ሰላም ይሁንላችሁ፣ ደስታ ይሁንላችሁ። ከኔ ጋር ደስ እንደተሰኛችሁ ተስፋ አደርጋለሁ። የበለጠው ምስጋና እንግዲህ በእያንዳንዱ በዚህ የካቦዲ ዝማሬ አምልኮ አገልግሎት እንቅስቃሴ ስቆጣ ቁጣዬን ችለው ስደሰት ደስታዬን ተካፍለው እያንዳንዱ ስሜቴን ችለው አብረውኝ ያሉ እያገለገሉ ያሉ ወጣት አገልጋዮች በጣም ላመሰግናችሁ፣ ሊደርስ ላመሰግናችሁ ፈልጋለሁ። ካቦዲ ዝማሬ አምልኮ አገልግሎት በአዲስ አበባ ወደ 110 የሚሆን ቲም አለን። ወደ በናዝሬት ደግሞ ወደ 60 ምናምን የሚሆኑ ልጆች አሉን። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ፣ ደስታ ይሆንላችሁ። እኔ በጣም ደስ ብሎኛል። በጣም ወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። እንጆይ አድርጉት። እንግዲህ ከዚህ በኋላ ለጅማሬ ያክል የምጋብዛችሁ ዝማሬ አለ። እንደምትወዱ ተስፋ አደርጋለሁ። ሁላችሁም አዲስ የከፈትነውን የKWM ስቱዲዮስ የዩቲዩብ ቻናል ሰብስክራይብ እንድታደርጉ ቤተሰብ እንድትሆኑ ጋብዛችኋለሁ። ጸጋ ይብዛላችሁ። ሻሎም።